ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ጋዜጠኛ አበበ ገላው ስለ ጀዋር እንደዚህ ብሏል። ጀዋር ሆይ ስለ የትኛው ነጻነት ነው የምትሰብከው? የጥላቻ መርዝ እየረጨህ እጅህን በንጹሃን ደም እያጨማለክ በግፍ ህዝብ እያስፈጀህ የኢትዮጵያ ህዝብ በጥቂቱም ቢሆን ካስከፊ የግፍና መከራ አገዛዝ ተላቆ የታየውን ለውጥና ተስፋ እያጨለምክ ስለ ነጻነትና ፍትህ አታውራ። ግፍ ሰሪና የግፍ ሰራዊት አሰማሪ ነጻ አውጪ ሊሆን አይችልም። ጥላቻ ሰባኪ ከፋፋይና ለሰው ልጅ ሁሉ እኩል ክብር የሌለው ግፈኛ እንዴት የፍትህ ሰው ሊሆን ይቻለዋል? አምረረን የተገልናቸው ግፈኞች ህወሓቶች እንኳን ዛሬ አንተ በጠራራ ፀሐይ የምትፈጽመውን ግፍ ፈጽሞ አልሞከሩትም። አንተ ግን በጭካኔ ድሃን በድሃ ላይ አስነሳህ። እንዳንተ ሰው የሆኑትን ሰዎች ያለምንም ጥፋት አሳረድካቸው፣ በድንጋይ አስቀጠቀጥካቸው፣ በቁማቸው እንዲቃጠሉና ተዘቅዝቀው እንዲሰቀሉ አደረክ። ወገን በወገኑ ላይ ድሃ በድሃ ላይ እንዲጨክን ማድረግ ድል ሊመስል ይችላል። በተቃራኒው ጭካኔና አረመናዊነት ሽንፈት ነው። ከስብና ጠለል በታች መውረድ ነው። ዛሬ ስሜቱን እየኮረኮርክ የምትጋልበውን ምስኪን ወጣት እንደምትደሰኩረው ፈጽሞ ነጻ አላወጣውም። ከነጻነት ይልቅ የጫንክበት በቀላሉ ሰንሰለት ፈተህ የማትላቀቀው የጥላቻ ባርነት ነው። አልገባህም እንጂ ከጥላቻ የቀፋ ከስብና በታች አውርዶ አውሬ የሚያደርግ ባርነት የለም። የናዚዎች ግፍ፣ የሩዋንዳ እልቂት፣ የፋሽስት አረመናዊ ድርጊት፣ የዳርፉርም ይሁን የባልካን ፍጅት ሁሉ የፍቅር ሳይሆን የጥላቻ አስከፊ ውጤት ነው። ዛሬ ጥላቻ አስታጥቀ ያሰማራው ሰራዊት በአደባባይ ግፍ ሲሰራ እጅህን ታጥበህ ከደሙ ንጹህ ነኝ ማለት እንዴት ይቻልሃል? ግፍ እያሰራ ፈጽሞ ከተጠያቂነት ማምለጥ አትችልም። የኮሰሰው ውስጣዊ ፍላጎትህ በአደባባይ ገዝፎ ወጥቷል። ከወያኔዎች ተሽለ ከመገኘት ይልቅ ከነርሱ ከፍተህ ህዝብን ከህዝብ እያፈጀህ እየከፋፈልክ በድሃ ኪሳራ ደም እየቸበቸብክ ቱጃር ሆነህ የመኖር ምኞትህ ፈጽሞ አይሳካም። አበበ ገላው እንደጻፈው በተለያዩ ስፍራዎች ባጋጠሙት ግጭቶች የሟቾች ቁጥር 44 ደርሷል። ረቡዕና ሐሙስ ዕለት ግጭት በተካሄደባቸው ኦሮሚያ ክልል ድሬዳዋና ሐረር ከተሞች የሟቾች ቁጥር ቢያንስ 44 ደርሷል። ከግማሽ በላይ ለሆነው የግድያ መንስኤ ደግሞ የእርስ በርስ ግጭት መሆኑን የየአካባቢው ባለስልጣናት፣ የሆስፒታል ምንጮችና ነዋሪዎች ለቢቢሲ ተናግረዋል። አዳማ ዶክተር ደሳለኝ ፍቃዱ በአዳማ ሆስፒታል የቀዶ ሕክምና ስፔሻሊስት ናቸው። ከረቡዕ እስከ ዛሬ ድረስ ወደ አዳማ ሆስፒታል ህይወታቸው አልፎ አስከሬናቸው የመጣ ሰዎችና የሕክምና እርዳታ ሲደረግላቸው ቆይቶ ህይወታቸው ያለፈ ሰዎች ቁጥር በጠቅላላው 16 መሆኑን ያስረዳሉ። ዶክተር ደሳለኝ እንደሚሉት ረቡዕ ዕለት የ3 ሰዎች አስከሬን ወደ ሆስፒታል ወጥቷል። ከነዚህም መካከል ሁለቱ አፍሪካ ዱቄት ፋብሪካ ዘበኛ ጥይት ተኩሶ የገደላቸው ሰዎች ይገኙበታል። የአዳማ ከተማ ኮሚኒኬሽን ቢሮ ኃላፊ ራውዳ ሐሰን የዱቄት ፋብሪካው ጥበቃ ጥይት ተኩሶ 2 ሰዎችን መግደሉንና በዚሁ የተበሳጩ ሰልፈኞች በፋብሪካው ቅጥር ግቢ ውስጥ የነበሩ 15 መኪኖች ማቃጠላቸው ረቡዕ ዕለት ለቢቢሲ ተናግረው ነበር። ዶክተር ደሳለኝ ትናንት ሐሙስ ሆስፒታል ቁጥራቸው ከፍተኛ የሆኑ ተጎጂዎች ያስተናገድበት ቀን እንደሆነ ያስረዳሉ። ትናንት ጉዳት ደርሶባቸው የመጡት ሰዎች ቁጥር ከ100 በላይ ይሆናል ያሉ ሲሆን የጉዳቱ መጠን ከባድና እስከ ቀላል የሚሆን እንደሆነ አስረድተዋል። በዱላ የተደበደቡ፣ በስለት ጭንቅላታቸው ላይ የተመቱ፣ በጥይት የተመቱ ሰዎችም አሉበት የሚሉት ዶክተር ደሳለኝ ትናንት ብቻ ህይወታቸው አልፎ አስከሬናቸው የመጣና በሕክምና ላይ ያሉ ህይወታቸውን ያለፈ ሰዎች ቁጥር 12 ነው ይላሉ። ረቡዕ ዕለት ከፍተኛ ጉዳት ደርሶባቸው ከፍተኛ የሕክምና ክትትል ክፍል ውስጥ የነበረ ወጣት ዛሬ ጠዋት በህይወት አልፏል ብለዋል። አሁንም በሆስፒታሉ በአደገኛ የጤና ሁኔታ ውስጥ የሚገኙ ሰዎች አሉ። የሟቾች ቁጥር ሊጨምር ይችላል። አይኑ የጠፋ አጥንቱ የተሰበረ ብዙ ነው በማለት ለቢቢሲ ተናግሯል። ዶክተር ደሳለኝ እንደሚሉት በከተማ ውስጥ ያለው ግጭት ሆስፒታል ግቢ ውስጥ ዘልቆ ስለመግባቱም ይናገራሉ።
ይናገራሉ። ወንድሙ የሞተበት አንድ ልጅ አስከሬን ክፍል አቅራቢያ አምሮ እያለቀሰ ሳለ የተደራጁ ሰዎች የሆስፒታል ቅጥር ግቢ ውስጥ ከገቡ በኋላ ሲያለቅስ የነበረውን ልጅ ላይ ጉዳት አድርሰዋል ይላሉ። ይህ ወጣት የቀዶ ሕክምና ከተደረገለት በኋላ የጤናው ሁኔታ መሻሻል እያሳየ እንደሚገኝ በመግለጽ የሆስፒታሉ ባልደረቦች ከታካሚ ብዙ እንዳጋጠማቸው ካለው የስራ ጫና በተጨማሪ በሆስፒታሉ ቅጥር ግቢ ውስጥ ከፍተኛ የሆነ የደህንነት ስጋት መኖሩን ጠቁመው አልፈዋል። በአዳማ ያለው ሁኔታ እየተረጋጋ ያለ ቢመስልም በግጭት ሳቢያ ጉዳት አጋጥሟቸው ወደ ሆስፒታሉ የመጡ ሰዎች ስለመኖራቸው ዶክተር ደሳለኝ ተናግረዋል። በተያያዘ ዜና የአሜሪካ ድምፅ ራዲዮ ቪኦኤ የአፋን ኦሮሞ ክፍል ሪፖርተር የሆነው ጋዜጠኛ ሙክታር ጀማል በአዳማ ከተማ ጀማል መጋዘን ተብሎ በሚጠራው ስፍራ መንገድ ላይ ቃለ መጠይቅ እያደረገ ሳለ ድብደባና ዘረፋ ተፈጽሞበታል። ጭንቅላቱና ወገቡ ላይ ጉዳት ያጋጠመው ጋዜጠኛ ሙክታር ሆስፒታል ተኝቶ የሕክምና አገልግሎት እየተከታተለ ነው። ሙክታር ቃለ መጠይቅ እያደረገ ሳለ የተደራጁ ወጣቶች መጥተው ድብደባ እንደፈጸሙበት ያስረዳ ሲሆን ቦርሳዬን ሲበረብሩ የቪኦኤ መታወቂያ ካርድ ካዩ በኋላ ትተውኝ ሄዱ ሲል ለቢቢሲ ተናግሯል። ኮፈሌ አብነት አክሊሉ በምዕራብ አርሲ ዞን ኮፈሌ ከተማ ነዋሪ የነበሩ ሁለት ዘመዶቹ እና አንድ በዘመዶቹ ቤት ስላደገው ወጣት አሟሟት ለቢቢሲ ተናግሯል። አቶ ታምራት ጸጋዬ የአብነት አክሊሉ አጎት ናቸው። ረቡዕ ዕለት በተፈጠረው ግርግር አቶ ታምራት ጸጋዬ ልጃቸው አቶ ሄኖክ ታምራት ጸጋዬ እና በአቶ ታምራት ቤት ሱቅ ውስጥ ተቀጥሮ ይሰራ የነበረ ሌላ ወጣት ልጅ ጭካኔ በተሞላበት መንገድ መገደላቸውን አብነት አክሊሉ ይናገራሉ። ተሰብስበው ወደ አጎቴ ቤት መጡ። ከዚያ በመጀመሪያ አጎቴን ገደሉት። ከዚያ በተመሳሳይ ሁኔታ ልጁን ገደሉት። ከዚያ ቤት ውስጥ ያደገ ሱቅ ውስጥ ይሰራ የነበረ ልጅ ገደሉ ይላል። አብነት የሟች አስከሬን ላይ አስነዋሪ ድርጊት መፈጸሙን ለቢቢሲ ተናግሯል። አቶ ታምራት ልጅ የሆኑት የአቶ ታምራት ልጅ ሄኖክ ታምራት ጸጋዬ በቅርቡ ከሐዋሳ ዩኒቨርሲቲ በሁለተኛ ዲግሪ በምጣኔ ሀብት ዘርፍ እንደተመረቀ የሚናገረው አብነት አቶ ታምራት በኮፈሌ ከተማ ወፍጮ ቤት፣ ሆቴልና መኪኖች እንዳሏቸው ይናገራል። የቤተሰብ አባላቱን ከተገደሉ በኋላ የአቶ ታምራት መኖሪያ ቤትና መኪና እንደተቃጠለ አብነት ጨምሮ ይናገራል። የአቶ ታምራትና የልጃቸው ትውልድ እና እድገት እዛው ኮፈሌ መሆኑን የሚናገረው አብነት ተወልደው ባደጉበት ኮፈሌ እንኳን መቅበር አልቻልንም። በስንት መከራ ዛሬ በናዝሬት ከተማ 10 ሰዓት ላይ ቀበራቸው ተፈጽሟል በማለት አብነት ያስረዳል። አምቦ ረቡዕና ሐሙስ ዝግ የሆነው የነበሩት መንገዶች ከዛሬ ጠዋት ማለትም አርብ ጀምሮ ክፍት ተደርጓል። ባለፉት 2 ቀናት በነበሩት ግጭቶች 5 ሰዎች የተገደሉ ሲሆን ከነዚህም መካከል አንድ ፖሊስ አባል ይገኝበታል። ይህ የፖሊስ አባል የተገደለው ሐሙስ ዕለት ሲሆን ረቡዕ ዕለት በነበረው ግጭት ሰው ገድለሃል ተብሎ በበቀል እርምጃ እንደተገደለ ነዋሪዎች ለቢቢሲ ተናግረዋል። ዶዶላ በምዕራብ አርሲ ዞን ዶዶላ ከተማ ረቡዕና ሐሙስ በነበሩ ግጭቶች በጠቅላላው 6 ሰው መገደላቸውን ታውቋል። ሐሙስ በነበረ ግጭት 4 ሰዎች ሞተው ወደ ዶዶላ አጠቃላይ ሆስፒታል መምጣታቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ቶላ ቤኖ ተናግሯል። ረቡዕ ደግሞ 2 ሰዎች ተገድለው ነበር። ምስራቅ ሐረርጌ ረቡዕና ሐሙስ በምስራቅ ሐረርጌ በነበሩ ግጭቶች የሟቾች ቁጥር ቢያንስ 6 መድረሱን ሰምተናል። በዞኑ የኮሚኒኬሽን ባለሙያ የሆኑት አቶ አየለ ደሬሳ በጉሮ ጉቱ 5 እንዲሁም በሐምሬሳ 1 ሰው መገደሉን ተናግረዋል። አየለ ትናንት 5 ሰዎች የተገደሉት ጉሮ ጉቱ በምትባል ከተማ ወደ ብሔር በተቀየረ ግጭት ስለመሆኑ ይናገራሉ። አንድ ባለሀብት የደህንነት ስጋት ተሰምቶት 2 ሰዎችን በጥይት ተኩሶ ገደለ። ከዚያም በቂም በቀል ግለሰቡና 2 የቤተሰብ አባላቱ ተገደሉ ሲሉ ሁኔታውን ለቢቢሲ አስረድተው ነበር። የአወዳይ ከተማ ነዋሪ የሆነ ወጣት ከመከላከያ ሰራዊት በተተኮሰ ጥይት ስለመገደሉ የአወዳይ ከተማ ከንቲባ ጃፋር መሐመድ ለቢቢሲ ተናግረው ነበር። በሐረር ከተማ ረቡዕ ዕለት 3 ሰዎች መገደላቸውን በነዋሪዎች ሰምተናል። ድሬዳዋ በድሬዳዋ ከተማም ረቡዕ 1 ሰው የተገደለ ሲሆን ዛሬ ደግሞ 4 ሰዎች ተገድለዋል። በድሬዳዋ ከተማም ረቡዕ 1 ሰው የተገደለ ሲሆን ዛሬ ደግሞ 4 ሰዎች ተገድለዋል። የድል ጮራ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር አብዱራህሚን አቡበከር ለሕክምና ከመጡት ሰዎች መካከል 4ቱ ሕይወታቸው ማለፉን ተናግረዋል። ባሌ ሮቤ በባሌ ዞን ዋና ከተማ በሆነችው ሮቤ ከተማም ባለፉት 2 ቀናት ግጭቶች ተከስተው በሰውና በአካል ላይ ከፍተኛ ጉዳት መድረሱን
ተሰምቷል። ቢቢሲ በዞኑ በተከሰቱት ግጭቶች በሰውና በአካል ላይ የደረሰውን ጉዳት ከገለልተኛ አካል ለማጣራት ያደረገው ሙከራ አልተሳካም። ይህ የሟቾች አሃዝ ከሆስፒታል ምንጮች፣ ከመንግስት አካላትና ከሟች ቤተሰቦች የተገኘ ሲሆን ሕይወታቸውን ያጡ ሰዎች ቁጥር ከዚህም በላይ ሊሆን እንደሚችል ስጋት አለ። መንግስት በግጭቱ ምክንያት ያደረሰው የጉዳት መጠን ምን ያክል እንደሆነ ግልጽ ባያደርግም ግጭት በተከሰተባቸው ስፍራዎች የመከላከያ ሰራዊት እንዲሰማራ መደረጉን የመከላከያ ኢንዶክትሪኔሽን የህዝብ ግንኙነት ዳይሬክተሩ ሜጀር ጄኔራል መሐመድ ተሰማ አሳውቀዋል። የተቃውሞ ሰልፍ በተካሄደባቸው የኦሮሚያ፣ ሐረር፣ ድሬዳዋ ከተሞች በክልሎችና በአስተዳደሩ ጥያቄ መሰረት በአምቦ፣ ቢሾፍቱ፣ ባሌሮቤ፣ አዳማ፣ ሞጆ እንዲሁም በድሬዳዋና ሐረር የመከላከያ ሰራዊት እንዲሰማራ መደረጉን ተናግረዋል። የዛሬው መረጃ ይህንን ይመስል ነበረ። በሌላ ጊዜ ደግሞ የተለያዩ መረጃዎችን ይዤላችሁ እመጣለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ኮሜንት በመስጠት እንዲሁም ላይክ አድርጉ። እናመሰግናለን። የዛሬን ጨርሻለሁ። ቻው